የዚህ ጦርነት ዓላማ ኢትዮጵያን ማሸነፍ ኢትዮጵያን ማንበርከክ እንደማይቻል ካለመገንዘብ ሳይሆን የኢትዮጵያን ሰራዊት በመዳከም ለውጭ ጠላቶች ሀገሪቱን አሳልፎ የመስጠት ከፍተኛ ፍላጎትና ዓላማ ያዘ ነው። ይህን እንድል ያስደፈረኝ የሀገር መከላከያ ሰራዊት ለ20 ዓመታት ሲጠብቀው የኖረውን ህዝብ ካምበጣ መንጋ የታደገውን ህዝብ አብሮት ያረሰና እርሻውን የሰበሰበ ህዝብ ማከከል ላይ ሆኖ በዚህ ሁኔታ እጅግ አሳፋሪ በታሪክ ውስጥም ትልቅ ጠባሳ የሚሆን ጥቃት ተሰንዝሮበታል። የመከላከያ ሰራዊት በዘር እንዲከፋፈል እርስ በርሱ እንዲባላ ከእርስ በርስ ውጊያ ያለፈውም በመልሻ በልዩ ኃይል እንዲመጣ ለእንቅስቃሴ የሚያደርገው ጥረት ለመክታት ከፍተኛ ሙከራ ተደርጓል። ትናንት ከምሽቱ 4 ሰዓት ገደማ መንግስታችን ምንም አይነት የውጊያ ጥርጣሬ ስላልነበረው 2 የካርጎ ኤርክራፍት ሙሉ አዲሱን የተለወጠውን ገንዘብ ወደ መቀሌ ልከን የተቀየረውን አሮጌ ለማምጣት ከምሽቱ 4 ሰዓት እስከ 4 ሰዓት ተኩል 2 የኢትዮጵያ አየር መንገድ አውሮፕላኖች መቀሌ ይገኙ ነበር። ምንም አይነት የጦርነት ድባብ ያለ እንኳ ቢሆንም በገዛ ሰራዊቱ ላይ ይህን መሰል ጥቃት ይሰነዝራል የሚል የእብደት ሐሳቤ አልታሰበም። ይሁንና በመቀሌ የመብራት ቅርንጫፍ የሚገኙ አንዳንድ ሰራተኞች በመጠቀም መብራት እንዲጠፋ በማድረግ ቴሌኮም እንዲጠፋ በማድረግ ዛሬ በነበረው እንቅስቃሴ በየቦታው መንገድ እንዲዘጋና ሰራዊቱ ከአንድ ስፍራ ወደ አንድ ስፍራ ሄዶ ራሱን መከላከል እንዳይችል ለማድረግ ይህ ከሃዲ ኃይል ከፍተኛ ጥረት አድርጓል፣ እኩይ ተግባራትን ፈጽሟል። ይሁን እንጂ የትግራይ ህዝብ የተጠበቀውን አብሮት ያረሰውን አብሮት ያንበጣ መንጋ የተከላከለውን የሚያቀውን ጦር ላለማስጠቃት ያደረገው እጅግ የሚያኮራ ተግባር በህዝባችን እንድንኮራና እንድናመሰግነው አስገድዶናል። የትግራይ ሚሊሻና ልዩ ኃይል በዚህ ፍትሃዊ ባልሆነ ጦርነት ወገን በወገን ላይ ወንድም በወንድሙ ላይ የሚከፍተው ጦርነት ተገቢ አይደለም በማለት ላለመዋጋት ጥረት ከማድረጉም በተጨማሪ ወደሚመቸው አጎራባች ክልሎች በመሸሽ ከጦርነት ውስጥ ራሱን ለማግለል ከፍተኛ ጥረት አድርጓል። ይህ ሊጠናከር የሚገባ የእርስ በርሱን ውጊያ ለመቀነስ ሳያቅ ተገዶ የአንድን አንጃ ቡድን ፍላጎት ለማሳካት ህይወቱን እንዲማገድ የተገደደው ኃይል ሊወስድ የሚገባው እርምጃ ነው። ከዚህ በተጨማሪ የአማራ ህዝብና የአማራ ሚሊሻ የአማራ ክልል ልዩ ኃይል በአንዳንድ የአማራ ክልል ላይ የተሰነዘሩ ጥቃቶችን እጅግ በሚያስደንቅ ጀግንነት በመከላከል ይህ ኃይል ያሻውን የመንሰራፋት የመስፋፋት ፍላጎት በመክታት ከመከላከያ ሰራዊት ጋር በመቀናጀት የጦርነቱን ፍላጎት ባለበት መክታት ብቻ ሳይሆን አስፈላጊ ቦታዎችን ለመቆጣጠር ችሏል። ከዚህ በተጨማሪ ከመላ ህዝባችን ዛሬ የነበረው ግብረ መልስ እና ድጋፍ የሞራል ድጋፍ የሐሳብ ድጋፍ መንግስታችን በታላቅ ክብር የሚመለከተው መሆኑን እየገለጽኩ ለመላ ኢትዮጵያ ህዝብ ይህ ሁኔታ የማናቃቸውን ጀግኖች የፈጠረ ይህ ሁኔታ ዛሬም ኢትዮጵያ ለዓላማቸው ለመለዩአቸው ለባንድራቸው ለሀገራቸው እንዲሁም ለህዝባቸው የሚዋደቁ ለማመን የሚቸግሩ ጀግንነት የሚፈጽሙ የሰራዊት አባላት እንዳላት ማረጋገጥ ችለናል።
አድነብሪድ በተባለ አንድ ቦታ የነበረ ሸለቃ የተከፈተባትን ጥቃት ለመከላከል ንብረቷን ማዘጃ ጣቢያዋን ለመጠበቅ ያደረገችው ተጋድሎ እጅግ የሚያስደምም የሚያስደንቅ ነበር። ከዚያው ተጨማሪ በሁመራ አካባቢ በዳንሻ አካባቢ እንዲሁም ቅራቅር በተሰኘ በአማራና የትግራይ ክልል ድንበር ላይ በነበሩ ውጊያዎች ጀግናው ሰራዊታችን እንዲሁም የአማራ ክልል ልዩ ኃይልና ሚሊሻ ያደረጉት አስደናቂ ተጋድሎ በታሪካችን የሚዘከር ይሆናል። በአገር መከላከያ ሰራዊት ብርቱ የጀግንነት ተግባር ይህ አንጃ ያሻውን ሳያደርግ ዛሬ የሞከራቸው ሙከራዎች ሁሉ ከሽፈው ውለዋል። ይህንን ጉዳይ በማጠናከር የጀመረውን እኩይ ተግባር ለማስቆምና የሀገራችንን ሰላምና አንድነት ለማስጠበቅ የሀገር መከላከያ ሰራዊት የሚያደርገውን ጥረት ለመደገፍ ማገልገል እየቻሉ ልምድ ያላቸው ስመጥር 3 ሌፍትናንት ጀነራሎች ዛሬ ወደ ሀገር መከላከያ ሚኒስቴር እንዲቀላቀሉና ያለውን ኃይል ማጠናከር ተቋሙን ፍጹም ኢትዮጵያ ያደርገው እንዲገነቡት ኢትዮጵያን የሚከላከልና የሚጠብቅ የሁሉም ህዝቦች በእኩል የሚታዩበትና በእኩል የሚኮሩበት ተቋም እንዲሆን ይህንን ተግባር እንዲፈጽሙ ሌፍትናንት ጀነራል አበባው፣ ሌፍትናንት ጀነራል ዮሐንስ፣ ሌፍትናንት ጀነራል ባጫ ይህን ሚሽን መንግስት ሰጥቷቸው ዛሬ ስራቸውን የጀመሩ ሲሆን መላው የሰራዊት አባላት በጀመራችሁት አስደናቂ ጀግንነት በመተባበር እጅ ለእጅ በመያያዝ ይህንን እኩይ ተግባር ባለበት የማስቆምና የመከላከል አቅማችሁን አጠናክራችሁ ይህን ሐሳብ እንድታከሽፉ በድጋሚ እያሳሰብኩ መላው የኢትዮጵያ ሕዝብ ሳንፈቅድ ሳንወድ የተከፈተብንና የምንከላከለውን ጦርነት ዛሬ በሁሉም ግንባር በከፍተኛ ደረጃ ራሳችንን በመከላከል ተጨማሪ ቦታዎችና ንብረቶችን እንዳይወሰዱ ለማድረግ የሚያስችል ስራ የሰራን ሲሆን በሚቀጥሉት ቀናት በሚኖሩን ኦፕሬሽኖች የምንሰራቸውን ስራዎች እንደየአስፈላጊነቱ የምንገልጽ መሆኑ እየገለጽኩ አጠቃላይ የጦርነቱን አጀማመር የጦርነቱን ታሪክ በሂደቱ የነበሩትን አሳፋይ ተግባራት አጠቃላይ ኦፕሬሽኑ ሲጠናቀቅ ለህዝብ የምንገልጽ መሆኑን እየገለጽኩ ለዛሬው በነበረው ውሎ ሁሉ በሁሉም ግንባር የጥላት ፍላጎትና መሻት እንዳይሳካ አድርገን የዋልን መሆናችንን የሰራዊታችንን ጀግንነት ያየንና አስፈላጊውን ተጨማሪ ኃይልና ድጋፍ በማድረግ በሚቀጥሉት ቀናት ራሳችንን የመከላከሉን እርምጃ አጠናክረን የምንቀጥል መሆኑን በድጋሚ ላረጋግጥ ፈልጋለሁ። ኢትዮጵያ ዛሬም እንደ ትናንቱ በጀግኖች ልጆቿ ታፍራና ተከብራ የምትኖር የምትሻገር አንድነቷ የሚጠበቅ ሀገር መሆኗን በድጋሚ የምናረጋግጥ መሆኑን እየገለጽኩ መላው የኢትዮጵያ ሕዝብ ዛሬ ያደረገልን ድጋፍ በማጠናከር ይህ እኩይ ዓላማ ይህ እኩይ ተግባር ሙሉ በሙሉ ከሽፎ ሀገራችን አስተማማኝ ሰላም ተረጋግጦና የብልጽግና ጉዟችን ቀጥሎ የተሟላ ነገር ማረጋገጥ እስክንችል ከሀገር መከላከያ ሰራዊት ጎን በመሆን የሚጠበቅብን ሁሉ እንድናደርግ እየጠየቅኩ ዛሬ በነበረን ውሎ የተሳካ የጠላትን ፍላጎት ያኮላሸ የወገንን ፍላጎት ያጠናከረ በሚቀጥሉት ቀናት ደግሞ ይበልጥ ተጠናክሮ የሚቀጥል መሆኑን ለመግለጽ ወዳለሁ። አመሰግናለሁ።